ሰላም ይብዛላችሁ የተወደዳችሁ ያብለት አዲስ ቤተሰቦች እንዴት ናችሁ? ሰላም ነው? ተክሌ ብራነ መስቀል ነኝ። ዛሬ በ22 አዲስ ላይ ይዤላችሁ የቀረብኩት ስለ ዲሚኒሽድ ስኬል ነው። ብዙ ጊዜ በተለያዩ ጊዜያት ስለ ሜጀር እና ማይነር ስኬሎች ቪዲዮ ሰርቻለሁ፣ ቱቶሪያሎችን ተመልክታችኋል። ስለ ባገር ውስጥ ስላሉ ቅኝቶች ማይነር ቅኝት፣ አንቺሆዬ፣ ባቲ፣ አምባሰል እነዚህን የተመለከቱ ቪዲዮ ሰርቻለሁ። አሁን ደግሞ ትንሽ ወጣ እያለን ደግሞ አንዳንድ ትንሽ ለየት ያሉ ቅኝቶችን ደግሞ ስናቅ ሙዚቃችን ላይ እነዛን ፊውዝ እያደረገን ወይም እየቀላቀልን ስንጠቀምባቸው በጣም ጥሩ የሆኑ ሙዚቃዎችን የማይሰለች ሙዚቃዎችን መስራት እንድንችል ስለሚረዱን ዛሬ ስለ ዲሚኒሽድ ስኬል ነው የምናወራው። ዲሚኒሽድ ስኬል እንዴት ነው የምናገኘው? ፎርሙላውን መጀመሪያ ያሳያቸዋለሁ። ያንን ፎርሙላ ተከትለን የዲሚኒሽድ ስኬልን ካገኘን በኋላ ዲሚኒሽድ ስኬልን በምን ላይ ነው የምንጠቀመው የሚለውንም ደግሞ እንመለከታለን። ለምሳሌ ዲሚኒሽድን በጃዝ ሙዚቃ ላይ ብዙ ጊዜ ትሰሙታላችሁ። እዛ ላይ በጣም ቃናው ቆንጆ እንዲሆን ያደርጋል። ኢምፕሮቫይዜሽን ላይ በጣም አሪፍ ነው የሚሆነው። ስለዚህ ዲሚኒሽድ ስኬልን እንዴት እንጠቀማለን፣ ኮርዶቹን የምንጠቀማቸውን እነሱ ደግሞ በሌላ ጊዜ እናያለን። ዛሬ ግን ስኬሉን እንዴት አድርገን ኪቦርዳችን ላይ እንደምናገኝና እንደምንጫወት አሳያችኋለሁ። አሁን ቀጥታ ወደ ቪዲዮ እንሂድ። የዲሚኒሽድ ስኬልን ለማግኘት ልክ ሜጀር ስኬል እንደምንጠቀመው ፎርሙላ የራሱ አጠቃቀም አለው። ለምሳሌ ሜጀር ላይ ቶንቶን ሰሚቶን ቶንቶንቶን ሰሚቶን ብለን እንደምናገኘው ልክ እዚህኛውም ደግሞ በጣም ቀላል ነው። ያኛው ትንሽ እንደውም ቶንቶን ሰሚቶን እያለ ትንሽ ወሰብሰብ ያለ ሊመስል ይችላል። ይሄ በጣም ቀላል ነው። እንደውም በሙዚቀኞች የሚታወቀው ሃፍ ኤንድ ሆል ስቴፕ የሚባል ስኬል ነው። ማለት ምን ማለት ነው? በቀላሉ ለማስረዳት ሃፍ ስቴፕ መጀመሪያ ከመነሻችን ለምሳሌ የሲን ብንነሳ የሲን ስኬል ዲሚኒሽድ ስኬል ብንፈልግ በጣም ቀላል ነው። ከመነሻችን ግማሽ ድምፅ ነው የምንሄደው። ከሲ ወደ ሲ ሻርፕ ነው የምንሄደው፣ ሃፍ ስቴፕ ማለት ነው። ከዛ ሆል ስቴፕ ነው ደግሞ ሁለተኛው የሚሆነው፣ ከሲ ሻርፕ እስከ ዲ ሻርፕ ነው የሚሄደው። አሁን ቀጥለንም ሃፍ ስቴፕ ነው። ቀደም ብዬ እንደነገርኳችሁ ሃፍ ኤንድ ሆል ስቴፕ ነው። በዚህ ነው የሚታወቀው ስኬሉ። በጣም ቀላል ነው። የትኛውንም ከየትኛውም የሙዚቃ ቁልፍ ላይ ተነስታችሁ ዲሚኒሽድ ስኬልን ለማግኘት አትቸገሩም። በጣም ቀላል ነው። ምክንያቱም የመጀመሪያው ሃፍ ስቴፕ ነው፣ ወይም ደግሞ ሰሚቶን የምንለው ነው። ከሲ ተነስቼ ሲሻርፕ ላይ፣ ከሲሻርፕ ተነስተን ደግሞ ሆል ስቴፕ ነው የምንሄደው፣ ወይም ደግሞ ሙሉ ድምፅ ነው የምንሄደው። ዲሻርፕን እናገኛለን። ከዲሻርፕ ተነስተን ግማሽ ድምፅ ስንሄድ ኢን እናገኛለን። ከኢ ተነስተን ሙሉ ድምፅ ስንሄድ የምናገኘው ኤፍ ሻርፕ ነው። እንግዲህ ግማሽ ሙሉ፣ ግማሽ ሙሉ። አሁን ደግሞ ከኤፍ ሻርፕ ወደ ጂ ነው የምንሄደው፣ ግማሽ ድምፅ ማለት ነው። አሁን ግማሽ ድምፅ ሄጃለሁ። ተጨማሪ ደግሞ ሙሉ ድምፅ ነው የሚሄደው፣ ከጂ ወደ ኤ። አሁን ደግሞ ከኤ ወደ ኤ ሻርፕ ወይም ደግሞ ቢ ፍላት ግማሽ ድምፅ ነው። መጨረሻ ላይ ሙሉ ድምፅ ስንሄድ ከቢ ፍላት ወይም ከኤ ሻርፕ ሲ ላይ እናርፋለን። ስለዚህ ያገኘናቸው ድምፆች እነማን ናቸው? ሲ፣ ሲ ሻርፕ፣ ዲ ሻርፕ ወይም ኢ ፍላት ወይ ከዚ ቀጥሎ ኢ፣ ኤፍ ሻርፕ፣ ጂ፣ ኤ፣ ኤ ሻርፕ ወይም ደግሞ ቢ ፍላት፣ ሲ። እነዚህ ናቸው። አሁን 1 2 3 4 5 6 7 8 መልሰን ራሱ ቶኒኩ ላይ እናርፋለን። ያው በአብዛኛው ዲያቶኒክ ላይ ሰባት ድምፅ ነው። ያው ዲያቶኒክ የሚለው ሰባትን የሚያመለክት ነው። ሰባት ድምፅ ላይ ነው። ያው ፔንታቶኒክ አምስት ድምፅ እንዳለው እናውቃለን። ይሄኛው ደግሞ አንድ ድምፅ ይጨምራል ማለት ነው። እና ይሄ የዲሚኒሽድ ስኬልን እንግዲህ ስንጠቀም በቀላሉ እንደው ሌላ ጊዜ አጫወቱን በደንብ አሳያቸዋለሁ። እስከዛ ድረስ ግን የሲ ዶሚናንት ሰቨንዝ ሲ ዶሚናንት ሰቨንዝን ኮርድ ይዘን መጠቀም እንችላለን።
ስለዚህ በዚህ መሰረት የዲሚኒሽድ ስኬልን የተለያዩ ቁልፎች ላይ ፈልጉት ታገኙታላችሁ ሌላ ጊዜ ደግሞ በዚህ ስኬል ኢምፕሮቫይዝ እያደረግን ማለትም የራሳችንን ፈጠራ እንዴት እንደምንጠቀምና ከሌሎች የሙዚቃ ስታይሎች ጋር አብረን ማስኬድ እንዴት እንደምንችል እንመለከታለን ቪዲዮን እስከመጨረሻ ድረስ ለተከታተላችሁ አመሰግናለሁ በሚቀጥለው በሌላ ቪዲዮ እንገናኛለን እስከዛ ድረስ ሰላማችሁ ይብዛ ቻው